የኢሳት የዘወትር የመረጃ ተባባሪ የሆኑት ፖለቲከኛው አቶ ሊላ ኃይለማርያም መከላከያ ሰራዊት የትግራይ ከተሞችን እየተቆጣጠረ ከመሆኑን ባሻገር የአሸባሪ ህወሓት መሪዎች በድርድር ሰበብ መሽሎካቸውን ተከትሎ ቡድኑ ያሰለፋቸው ወጣቶች እየተበተኑ መሆኑን ተናግረዋል። እነዚህ የትግራይ ወጣቶች የከፋ አደጋ ሳይደርስባቸው ወደ አማራና አፋር ክልል እንዲገቡና እጃቸውን ለመከላከያ እንዲሰጡ ለማግባባት ከመቀሌ በቅርብ ርቀት ላይ በሚገኝ አፋር መሬት ላይ ሆነው እየሰሩ መሆኑንም አቶ ሊላ ያክለዋል። ወደ አፋር ክልል በየቀኑ በሺዎች የሚቆጠሩ የቡድኑ ታጣቂዎች እየገቡ እጅ በመስጠት ላይ መሆናቸውንም አቶ ሊላይ ተናግረዋል። አሁን እዚህ ወደ አፋር ክልል በሺዎች እየጎረፉ እየመጡ ነው። 5ም 10ም ከዛ በላይ እስከ 150 ሆነውም እየመጡ ነው። የአፋር ክልላዊ መንግስትም የተቀበላቸው አስፈላጊውን ትብብር ያደረገላቸው ነው ያለው። ወደ ደቡብ አፍሪካ ያቀኑት የህወሓት አመራሮች ስለ መምጣታቸው አጠራጣሪ ነው ያሉት አቶ ሊላይ መጀመሪያውኑ የተደረገው ጉዞ ለድርድር ሳይሆን አሜሪካኖች የፈለጉትን ሰው ለመውሰድ የተደረገ ጉዞ ነው ይላሉ። አሜሪካኖች ምን ይላሉ መሰለህ? ዋት ጎዝ አራውንድ ካምስ አራውንድ። ያው የእጃቸውን ያገኛሉ። እነሱ ደርግን ለንደን ነው የጥለውት የመጡት። የእኛዎቹም ሰዎች እነሱን ሳውዝ አፍሪካ ጥለዋቸው ይመጣሉ። አሜሪካ ሁለቱን ሰዎች በጣም ትፈልጋቸዋለች። በተለይ አንደኛውን። ሌሎች ጋር ብዙ ፍላጎት የላቸውም። እንደው መጥቀስ ይቻል ይሆን? ይቅርታ፣ ጀነራል ጻድቃን በጣም ነው የፈልጉት አሜሪካኖች። ለእነሱ አፍሪካን ጆርጅ ዋሽንግተን ነው የሚሉት። እና ስለ ሌሎቹ ብዙም የሚጨነቁ አይመስለኝም። ጻድቃንን አግኝተዋል። ያው እሱ ይዘው እንግዲህ ወደ አሜሪካ ይሄዳል። ስለዚህ የመመለስ አዝማሚያ ሊኖር አይችልም። አንድ ህወሓት ያለ ባህሪ እኮ መሄድ አይችልም። እንግዲህ በሁለት እግሩ የሚሄድ ሰው በአራት እግር ሊሄድ አይልም አይደል? እና ህወሓት በምን መመዘኛው ነው ሊደራደር የሚችለው? ያለ ባህሉ፣ ያላደገበት፣ የማያውቀውን ነገር። እነዚህ አመራሮች ወትሮም ቢሆን መሽሎኪያ አጥተው እንጂ ሲሞክሩ መቆየታቸውን ያስታወሱት አቶ ሊላይ ጦርነቱ የእነሱን ፍላጎት ለማሟላት የተደረገ በመሆኑ አሁን የተበተነውና የቀረው ታጣቂ ወደ አማራና አፋር ክልል በመግባት እጁን እንዲሰጥ ጥሪ አቅርበዋል። በየበረሃው ተበትኖ ያለው ወጣት ወደ የአካባቢው ያለው የመከላከያ ሰራዊት ወይንም ወደ አፋር ክልል እጁን እንዲሰጥ ጥሪ አቀርባለሁ። አፋር ክልል ጥሩ አድርጎ የተቀበለ ያስተናግዳቸው ነው ያለው። ሁለተኛ መከላከያ ወንድሙ ነው፣ ጠላቱ አይደለም። ሁለት ወንድማማቾች ነው ያባሉት የነበረ እና ለመከላከያ እጅ መስጠት እንዳለባቸው ነው። ሶስተኛ የትግራይ ክልል ተረጋግቶ መሄድ አለበት ብለን ካል የትግራይ ህዝብን ስነ ልቦና ማንበብ የሚችሉ ኃይሎች ትግራይ ውስጥ መግባት አለባቸው ነው የምንለው። የትግራይ ህዝብም ህወሓት በሚነዛው ፕሮፓጋንዳ ሳይደናገር ከመከላከያ ጎን ሆኖ ክልሉን ወደ ልማት መመለስ እንዳለበትም ገልጸዋል። ስጋት አለው የትግራይ ህዝብ። አሁን ለምሳሌ ያው እነሱም የሰሩት ፕሮፓጋንዳ አለ። አሁን ሰሞኑን ደግሞ ያወጡት አለ የትግራይ ህዝብ ከገጸ ምድር ለማጥፋት ከጦርነት በኋላ ከሌላ ክልሎች አምጥቶ ሰው እያስገባ ነው፣ እያደራጀ ነው። ወደፊት የሚመጣውንም እርዳታ ለትግራይ ህዝብ የሚመጣውን እርዳታ መንግስት አሽልኮ ወስዶ ወደ ሌላ ክልል ሊወስድ እየፈለገ ነው የሚል ትልቅ ብዙ ፕሮፓጋንዳዎች የተሰሩ ስለሆነ የትግራይ ህዝብ ይህንን መስማት የለበትም። መከላከያ ሰራዊት በገባባቸው ከተሞች ህብረተሰቡ እርዳታ እንዲያገኝ ከማድረግ ባሻገር የነጻነት አየር እንዲተነፍስ አድርጓል። መቀሌን ጨምሮ የሌሎች ከተሞች ነዋሪዎችም በጉጉት በመጠባበቅ ላይ መሆናቸውን አክለዋል።